ጤና ይስጥልን ተመልካቾቻችን፣ እሁድ ቁርስ ፕሮግራማችን ጀምሯል። ዛሬም እንደተለመደው ቁርስ የሚያዘጋጁልን አካላት እዚህ ይገኛሉ። ከዛ ባሻገር እንደተለመደው እንግዳችንም እንግዲህ ዝግጁ ሆኖ እየጠበቀን ይገኛል ከጀርባ። ስለዚህ ከኛ ጋር ቆይታ በማድረግ ጥሩ ጊዜ እንድታሳልፉ ከወዲሁ ጋብዛችኋለን። ለባህል ካነሳን አይቀር እንግዲህ ይህንን እኔ የለበስኩትን በጣም የሚያምር ያምራል ስትለኝ ነበር ቅድም ልብሴና እና ይህንን ልብስ ዲዛይን ያደረገችው በአጠቃላይ ልብሱን ያመረተችው ሰላም ዲዛይን ነች። ሰላም ዲዛይን ላፍቶ ሞል ነው የሚገኙት። በነገራችን ላይ ላፍቶ ሞል አንደኛ ፎቅ ነው የሚገኙት። በጣም በርከት ያለ ባህላዊ ልብስ በማምረት ይታወቃሉ። እኔ እንደውም ወደዛው ጎራ ብዬ ነበር እና እንደው በጣም የመሰጠኝ ነገር ምንድን ነው፣ ከተለመደው አልባሳት ባሻገር ቦርሳ ያመርታሉ። ቦርሳው ባህላዊ ይዘትን ሳይለቅ ኢትዮጵያዊ መልክ ኖሮት በጣም ዘመናዊ የሆነ ባህላዊ ቦርሳ ያመርታሉ። ከዛ ባሻገር ምንጣፎችን፣ የቤት ምንጣፍ አልጋ ስር የሚደረጉ ወይም አልጋ ስንወርድ ከስር የምናደርጋቸውን ምንጣፎች እንዲሁ ያመርታሉ። ከዛ ባሻገር ደግሞ መስታወትም ጭምር በማምረት ይታወቃሉ። እና ለማንኛውም ልብሶቻችንን እንደዚህ ዝንጥ ባለመንገድ በማዘጋጀት ይታወቃሉ። እና ሰላም ዲዛይን ላፍቶ ሞል ትገኛለች። ወደዛው ጎራ በማለት እንግዲህ እናንተም ልትጎበኟት ልታዩት ትችላላችሁ። ባህላችሁንም እንዲሁ ልታስተዋውቁ ትችላላችሁ። ለማንኛውም ግን የዛሬ ልብሴን ዘነጥ ስላደረገችኝ እንደዚህ በተለይ ከአንተ በተሻለ እንደዚህ አምሬ እንድገኝ ስለረዳችን በጣም ነው አመሰግነው ንግስት። እኔም ጎራ እላለሁ ሰፈሬውን በዛ ስለሆነ ጎራ ጥሩ። እንግዲህ በርከት ያሉ ጥያቄዎችን ይዘናል። ሰዓታችን ሁሌም ይገድበናል የሚገርም ስንጨዋወት እና እሳቸው ጋር ሄደን ምግቡ ምን ደረሰ፣ ምን ይመስላል ቴስቱ የሚለውን እያጣጣምን ጥሩ ቆይታ የምናደርግ ነው የሚሆነው። በነገራችን ላይ ያው ቀደም ሲልም እየተናገርኩ ነበር፣ ይሄንን ልብስ በዚህ ደረጃ በዚህ መልክ በጣም ዲዛይን አድርጋ ያለበሰችኝ አታስቀኝኝ፣ እደግመዋለሁ እንደዚህ እንደሚያ ሰላም ናት። አዎ ሰላም ዲዛይን ናት። ላፍቶ ሞል ነው የምትገኘው። አንደኛ ፎቅ ላይ የተለያዩ ቦርሳዎችን፣ ምንጣፎችን እንዲሁም መስታወት ሳይቀር ያመርታሉ እና ወደዛ ጎራ በማለት መጠቀም ትችላላችሁ፣ መጎብኘት ትችላላችሁ። ይሄንን ጨርቅ እንግዲህ የውጭ ጨርቅ ነው ግን እዚሁ ላይ በመጥለፍ ኢትዮጵያዊ መልክ እንዲኖረው ማድረግ ይቻላል እና ባህላዊ ልብሶቻችን ሁሌም የግድ በዓል ሲሆን የሆነ ኢቨንት ላይ ብቻ አይደለም መደረግ ያለባቸው። እኛ ኢትዮጵያውያንን በተቻለን መጠን ያገኘውን አጋጣሚዎች በሙሉ በመልበስ ባህላችንን ልናስተዋውቅ ይገባል። ስለዚህ ሰላምን ከልብ ነው የማመሰግነው ይህንን ልብስ በዚህ ደረጃ ስለሰራችልኝ።